የትግራይ ህዝብ ያካሄደው ጸረ ድህነትና ኋላ ቀርነት ትግል በሀገሪቱ መሰረታዊ ለውጥ እንዲመጣ አድርጓል ሲሉ የህወሀት ድርጅት ሊቀመንበርና የትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ገለጹ ዶክተር ደብረጽዮን ገብረ ሚካኤል 48ኛ ዓመት የየካቲት 11 በዓልን ምክንያት በማድረግ ባስተላለፉት መልእክት የትግራይ ህዝብ በመስዋዕትነቱና በጀግንነቱ ታላቅ ታሪክ ሰርቷል ብለዋል ሎም ዓመት መብል 48 ዓመት ምጀመር ቃዊ ቃልስ የዘንድሮ 48ኛው ዓመት የካቲት 11 በዓል የካቲት 11 የጽናታችን መሰረት መጻ ዋስትናችን በሚል መሪ ቃል ነው እየተከበረ ያለው በእኔና በትግራይ መንግስት ስም እንኳን አድረሳችሁ አድረሰን የሚል መልእክት አስተላለፍ የላቀ ክብርና ኩራት ይሰማኛል ባለፉት 48 ዓመታት በርካታ ትግሎች የተከናወኑበት ነው 48 ዓመታቱ በሶስት ምዕራፍ ከፍለን ማየት እንችላለን አንደኛው ለ17 ዓመታት ያክል ያደረግነውን የትጥቅ ትግል መነሻ ነው ሁለተኛው ከደል በኋላ በሀገር ደረጃ መንግስት ተቋቅሞ ለ27 ዓመታት ያክል የነበረውን የልማት የሰላምና የዲሞክራሲ ጉዞ ነው ሶስተኛው ደግሞ ከ2 2010 በኋላ በተለይም ደግሞ አሁን የገባንበት አስቸጋሪው የምከታ አመታት ነው ከራ ዘለዎ አመታት ይሁን የትግራይ ህዝብ በ17 አመታት የትጥቅ ትግል ብቻ ሳይሆን በአሁኑ ወቅት በላዩ ላይ የታወጀው ጀኖሳይድን ለመመከት ባሳየው ጽናትና ተጋድሎ በታሪኩ እየታወሰ ይኖራል ብለዋል በተለይም የትግራይ ወጣት ህይወቴና ንብረቴ ከትግራይ በኋላ ብሎ አስደናቂ ታሪክ ሰርቷል ሲሉም ገልጸዋል ያው ልዕሉ ሁሉ ገስጋስ ከሁሉም በላይ ተራማጅ ህዝባዊ አላማ ስለነበረ ነው ተግሉ ከተጀመረበት ጊዜ አንስቶ ለህዝቡ የወገነ ተራማጅ አላማ ነው ይህ አላማ የትግራይ ህዝብ በሙሉ ደጋፊ ለማድረግ ያደረገ ብቻ ሳይሆን የትግሉ ባለቤት ያደረገም ነው ህዝብ የሚያሰልፍ የህዝብን ችግር ለመፍታት የቆመ መነሻው ህዝባዊ አላማ የሆነ በመሆኑ እስከ መጨረሻው ድረስ ህዝቡ ታግሏል የሚገጥሙትን ከባድ ፈተናዎችን በመቋቋምና በመመከት በድል ተወጥቷል ትግሉም ብቁ አመራርም ያገኘ ነበር ስለዚህ ይህ ታሪክ ነው ለአሁኑም የሚጠቅም ትውልዱም እየተማረበት እንዲሄድ ከኛም አልፎ ለሌሎች ያስተማረ ነው ነ ተደራጅቶ በቋም ምራር ማግኘት ከቻለ እንደማይሸነፍ ያስመሰከረ ትግል ነው መራሓ እንተረኸቡ ዝዕወት ምኳኑ ዘመስከረ ቃልሲ እዩ የትግራይ ህዝብ ፍትሓዊና ህዝባዊ ትግል ክብር ትውልድ ሊማርበት እንደሚገባ በመጠቆም ይህ ጀግንነትና ጽናት በትግራይ መልሶ ግንባታ ላይ ሊደገም ይገባል ብለዋል ኣብዚ ናይ እውን ያለፈውን ታሪክ ብቻ አይደለም የምናየው አሁን ባደረግነው ትግልም ካየን የትግራይ ህዝብ ከምድረገጽ ለማጥፋት ያለመ የጀኖሳይድ ወንጀል ነው የተካሄደው ህዝቡ ይህንን ነው የመከተው የትግራይ ወጣት ይህንን ነው የመከተው ከባድ መስዋዕትነትን በመክፈል ህልውናውን ለማረጋገጥ ብሎም ወደ ሰላም ውይይት መግባት ችሏል ስለዚህ የአሁኑ የትግራይ ወጣት የእናቶቹ የአባቶችና አያቶቹ ክብር አጽነቶ በመያዝ የራሱ አዲስ ታሪክ ሰርቷል ሁሉም ነገር ከትግራይ ህልውና በኋላ ነው በማለት ዘምቷል አለምም አስደንቋል የትግራይ ወጣት በቃላት ለመግለጽ የሚከብድ ተጋድሎ ነው የፈጸመው ዘለዓለም የማይደበዝዝ ክቡር ዋጋ ከፍሎ እዚህ ድርስ ይሆናል ክቡር ዋጋ ከፍ ሉ ዘይሃስስ ድሙቅ የተጀመረው የሰላም ሂደት በጥሩ ደረጃ ላይ እንዳለ የገለጹት ዶክተር ደብረጽዮን ገብረ ሚካኤል ይሁን እንጂ እንቅፋት የሚፈጥሩ ኃይሎች እንዳሉ አብራርተዋል